ልጄ ሆይ መጻሕፍት አምላካውያትን መመርመር አትተው፣ በእነርሱ እግዚአብሔርን መፍራት ታገኛለህና። በዚህም እግዚአብሔር ለሚወዱት ወዳዘጋጀው ዘላለማዊ የሕይወት መንገድ ይመራሃል። ቅዱስ ያሬድ ነው የተናገረው። የተወደዳችሁ የማኅበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች ከመሰናዶቻችን ጋር አብራችሁን ስለሆናችሁ እናመሰግናለን። ቀጣዩ መሰናዷችን ላለፉት ተከታታይ ሳምንታት ዕቅበተ እምነትን የተመለከተ በነገረ ክርስቶስ ላይ መሰናዶ ወደ እናንተ አድርሰን ነበረ። ዛሬ ተከታዩን ክፍል ወደ እናንተ እናደርሳለን። አብራችሁን ቆዩ። ጥያቄ ላይ ሰፊ መብራሪያ ነው የተሰጠው። መምህር ብርሃኑ የሚጨመር ምንም አንድ ሁለት ሀሳብ ካለ? በደንብ መልቷል፣ ሰፍቷል፣ ደስ ይላል በጣም። እኔ መጨመር ሳይሆን እንዲሁ ማስታወስ የምፈልገው በዚህ ጉዳይ ላይ አንደኛ ራሱ መጽሐፍ ቅዱስ ተናግሯል። ስለነዚህ ስለሚነሱ መናፍቃን የተነገረ ብዙ ነገር አለና ብዙ ምሳሌ አለ፣ ብዙ ትንቢት አለ፣ ቀጥታ ደረቅ ንባብም አለ። ቅድም የንታ እንዳሉት እንግዲህ ልጠንም የምንበላው ሳንልጥም የምንበላው እንዳሉት ማለት ነው። አሁን ልጠን ማለት ተርጉመህ አንድ ሊቅም ልክ እንደሳቸው እንዳሉት በእጽዋት እንደመሰሉት በኦሪት መስዋዕት መስሎ ተናግሯል። የቅዱሳን መጻሕፍት ምስጢር የቅዱሳን ለምን የኦሪት መስዋዕት ለእግዚአብሔር የሚሰዋው በጉ እንዳለ ወስደህ አታቃጥለው አርደህ ደሙን አፈሰህ ቆዳውን ገፈህ ብልቱን አውጥተህ የሚታጠበውን አጥበህ የሚረበረበውን ረብረበህ ነው። እንደዚያ ነው። ልክ ይህም መስዋዕት ነው፣ የእግዚአብሔር ቃል መስዋዕት ነው ይላል። ስለዚህ ልክ እንደዚያ ይበለታል፣ የሚነሳለታል፣ የሚወጣል እና እነዚያን አንድ በአንድ በስነ ስርዓት ተዘጋጅተው እንደሚሰውት እንዲሁ የእግዚአብሔርን ቃል እንደዚያ ነው። ያለ ስርዓቱ ብትበላው እንደማይጠቅም ከእንስሳው መስዋዕት ውስጥ ሰው የሚበላው አለ፣ የማይበላው አለ። የማይበላውን ብትበላው ትጎዳለህ፣ የማይበላው ልክ እንደዚያ ነው። በመጻሕፍትም ምስጢራቸውንና ለምሳሌ አሁን እንዲሁ እንዳል ነው በመስዋዕት እንደተመሰለው አምላካችን እግዚአብሔር በጣም ደጋግሞ ከነገረን ምሳሌዎች አንዱ እሱም ራሱ እንግዲህ በሚያስተምርበት ጊዜ በዘሪው ምሳሌ ተናግሮታል። ቀደም ብሎ ደግሞ አውሬ የጫረውን እንስሳ በግም ቢሆን ንጹሃን ከንጹሃት እንስሳትም ቢሆን አንደኛ ለሰውም አትብላው ለመስዋዕትም አታቅርበው ብሏል። እና አውሬ የተባለው ቅድም አባታችንም የንታ ገብረ መድኅንም እንዳሉት አውሬው ዲያብሎስ ነው። እሱ በቅዱሳን መጻሕፍት ላይ ጭረት ያካሂዳል፣ አጣሞ ያስተምራል፣ በተጣመመ መንገድ እንዲረዱት፣ በተሳሳተ መንገድ እንዲረዱት ያደርጋል። ያ ከብዙ ከራሳቸውም ድክመት ነው፣ አስገድዶ አይደለም። እርግጥ ከራሳቸውም ድክመት ነው የሚነሳ ሰይጣን፣ በእኛ ድክመት ነው እንጂ የሚገባ። አስገድዶ ቢሆን ኑሮ ማንንም ሰው አይምርም ነበረ። ከኛ ፈቃድ ካላገኘ እንትን አይሄድም። እና ያ አውሬ የጫረው ማለት መናፍቃንም ከዚያው ነው የሚመደቡት፣ በተሳሳተ ትምህርት። ከዚያ የተነሳ ብዙ የስህተት ትምህርቶች በየዘመናቱ ነበሩ። ቅድም እንደተባለው በሐዋርያት ዘመንም ነበር። በሐዋርያት ዘመን በነገራችን ላይ በጣም ብዙ መናፍቃን ነው የነበሩት። በጣም ብዙ መናፍቃን ስማቸውን በተለያየ ቢጻሳውያን የተባሉት አልጠራም። ገና ሁሉም ወደ ክርስትና እየመጣ ስለሆነ በጣም ብዙ የተግበሰበሰ እና ያን ለማጥራት ሐዋርያት ራሱ ደክመዋል። ከመልእክታተ ሐዋርያት ራሱ ብዙዎቹ የተጻፉት እነዚያን የስህተት ትምህርቶች ለማጥራት። ለምሳሌ ዕብራውያንን፣ ገላታያን፣ ሮሜን ብንወስዳቸው ቅድምና አባታችንም እነ መምህርም እንዳሏቸው ከአይሁድ የመጡ ስሑታን ሰዎችን ለማስተካከል የተጻፉ ጽሁፎች ናቸው። አሁን ወደፊትም እናያለን። የቅዱስ ዮሐንስ መልእክት ራሱ ግኖስቲኮችን ለማስተካከል የተጻፈ መልእክት ነው እና በዚያም ዘመን ነበሩ እና እንዲያውም ሁለት ጥቅሶችን ለማንበብ ያህል ይህን በተመለከተ ከቅዱስ ጳውሎስ
ሐዋርያው ቅዱስ ጳውሎስ ይሄን በተመለከተ እየወቀሰ መልእክቶቹን ሲጽፍ ማለት ነው። ለምሳሌ ሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 4 ላይ የሚመጣው ያልሰበክነውን ሌላ ኢየሱስ ቢሰብክ ይላል። ተመልከት እንግዲህ ሌላ ኢየሱስ ቢሰብክ አንደኛ፣ ሁለተኛ ወይም ይላል ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ ይላል። እንግዲህ ተመልከት እነዚህ ልዩ ኢየሱስ፣ ልዩ ወንጌል፣ ልዩ መንፈስ ንፋቄ ማለት ይሄ ነው። እሚያምኑ ነው የሚመስልህ፣ ስለዚህ ስለ አንዱ ክርስቶስ ነው የሚናገሩ የሚመስለው። ስትፈትሸው ግን ስለ ሌላ ኢየሱስ፣ ስለ አንድ ድህነት፣ ስለ አንድ መንፈስ የሚናገሩ ይመስልሃል። ስትፈትሸው ግን ሌላ መንፈስ ነው። እንዲያውም ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 12 ላይ መንፈስ አንድ ነው፣ ጸጋ ግን ልዩ ልዩ ነው ይልና ጸጋውን ሲዘረዝር መናፍስትን የመለየት ጸጋ ያለው አለ ይላል። በጣም ብዙ መናፍስት አሉ የሚያስቱ ሃይማኖት እየመሰሉ እውነት እየመሰሉ ድህነት እየመሰሉ እና ተመልከት፣ ልዩ መንፈስ ይላል ደጋግሞ ነው ቅዱስ ጳውሎስ የሚያነሳው። ልዩ መንፈስ ነው ኑፋቄ፣ ልዩ መንፈስ ነው፣ ልዩ ስተት ነው፣ ልዩ ወንጌል ይላል። አሁን እንግዲህ የጨበጡት መጽሐፍ ሌላ መጽሐፍ ነው አይደለም እኮ፣ የኛን መጽሐፍ ነው የጨመጡት፣ ግን በትርጓሜ ሌላ ስለሚያደርጉት ልዩ ወንጌል ይለዋል፣ ልዩ ወንጌል ይለዋል። እና ከዚያ ጊዜ ጀምሮ ግኖስቲኮች እስከ አራተኛው ክፍለ ዘመን የግኖስቲኮች ክፍልፋዮች በጣም ብዙ ናቸው፣ ተቆጥረውም አያልቁም። ኤጲፋኒዮስ ብቻ 80 ዘርዝሯል። ኤጲፋኒዮስ ብቻ 80። እንዴት አድርገን አሁን ልንዘረዝራቸው እንችላለን? አንዳንዶቹ መጥቀስ ይቻላል፣ ግን በጣም የተለያየ ሀሳብ ነው ያላቸው። ለምሳሌ ልንገር፣ አሁን ክርስቲያን ነን ብለው አሁን ክርስቲያን ነን ሳይ እግዚአብሔር አንድ ነው የሚሉ የአይሁድን ወገኖች እናውቃለን፣ የአማሌቅን ወገኖች እናውቃለን። አይደለም እንዴ? አንድ እግዚአብሔር። ግን ክርስቲያን ነን ብለው አብን ለማግኘት ወልድ አያስፈልገንም የሚሉ ነበሩ። አምን የዮሐንስ መልእክት አንደኛው መልእክት የተጻፈችው ለነዚህ ሰዎች ነው። እርሱም ራሱን የበር ነኝ ብሏል። ግን እንደዚህ ያሉ ቁጥራቸው የማይታወቅ አንዴ ክርስቲያን ሆነናል ደግሞ ኃጢአት የሚባል የለም፣ አንዴ ካመን ኃጢአት የሚባል የለም፣ ንስሐ የሚባል አያስፈልግም የሚሉ ሁሉ ነበሩ። በጣም ይገርማል። አሁንም እንደዚያ አንዴ በኢየሱስ ተከፍሏል እንደሚሉት ማለት ነው፣ ዛሬ ጊዜ ማለት ነው። በዚያም ጊዜ ነበሩ፣ አዲስ የለም። ቅድማ በመምህር እንዳሉት በእውነቱ አባታችንም ሁለቱም አንስተውታል፣ ኑፋቄ ነው የሚያድሱት። ያልነበረ ነገር ሰይጣን አዲስ ሰይጣን አዲስ እንዲፈጥር እንኳን የሚያስገድድ ጭንቅላት ያለው ሰው አላገኘም። አዲስ እንዲፈጥር የቀደመውን ያንኑ ምግብ እያመጣ ይሰጣቸዋል ይቀበላሉ። ምናልባት አገሩ ቦታው ነው እንጂ የሚለያየው አዲስ ነገር እንኳን ለማምጣት አያደክሙትም። አሁን ያንኑ የፈጠረውን ራሱ በልተው አልጨረሱለትም፣ እውነቱን ለመናገር እና ልዩ ወንጌል ይለዋል። እዚህ ገላትያ መልእክቱም ላይ እንግዲህ እሱ ራሱ እንግዲህ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። እና ይህን ሁሉ የሚያስረዳው በየዘመኑ አሉ፣ ልዩ ወንጌል በሐዋርያትም ዘመን አለ። መጽሐፎ ያው ነው። ራሱ ቅዱስ ጳውሎስ በድንቅ ተአምራት የተጠራው ቆሞ እያስተማረ ባለበት ዘመን እምቢ ይላል። እና ቅድም አባቶቻችን ያሉት እልህኝነት፣ ግትረኝነት፣ እኛንን የምናውቅ ይሄ ነው የሚለው በጣም በሚደንቅ ሁኔታ በዓለም ታሪክ ሌላው ቀርቶ የእስልምና የመጀመሪያዎቹ ዓመታት እንደ ወንጌል እንደ ክርስቲያን ክፍልፋይ ይቆጠሩ እንደነበር አንዳንድ የታሪክ ጸሐፍት ይጽፋሉ። ራሳቸውንም እንደዛ ያስቡ ነበረ። ምክንያቱም ክርስቲያኖቹን አይሁዶኖቹንም የመጽሐፉ ሰዎች እያሉ ይጠቅሱ ነበረ፣ እስካሁንም ሊጠቅሱ ይችላሉ። ትልቁ ነገር ግን ምንድን ነው? ይሄ ተመልከት፣ ከየት አንስቶ ወደ የት እንደሚያደርሳቸው ያ መንፈስ፣ ያ ልዩ መንፈስ፣ ያ ልዩ ወንጌል ከኛው መጽሐፍ እያነሳ ከኛው መምህራን እያነሳ እየጫረ እያቆሰለ እያደማ ይወስዳቸዋል። እንግዲህ ቅድም እንዳልኩት አውሬ የጫረውን በጉን አትብሉት የተባለው አንዱ በበግ የሚመሰለው የእግዚአብሔር ቃል ስለሆነ መስዋዕታችን ለእኛ ምግባችንም ስለሆነ መጽሐፉን እንመገበዋለን፣ እንጠቀምበታለን። ወንጌሉ ንጹሕ ዘር አለ፣ የሱ ራሱ ንጹሕ ዘር ራሱ ክርስቶስም ነው እውነቱን ለመናገር። በዚያ ላይ ግን ክርዳድ የሚዘራ አለ፣ ሰይጣን አለ፣ እሱ ጠላት መጥቶ ዘራ ይላል። ይሄ ሁልጊዜ የሚኖር አንድ ክርስቲያንም ክርስቲያን ነኝ ካለ ይሄን ሊዘነጋ አይገባው። ታዲያ ማን ነው ክርዳዱ? ማን ነው ስህተቱን ያመጣው? እነማን ያስተማሩት ነው ትክክሉ? ይሄ ሁሉ አስተምሯል። እናንተን የተቀበለ እኔን ተቀበለ ያለው ጌታ ለምንድን ነው? እናንተን የተቀበለ እኔን ተቀበለ እኮ ያለው ያ እውነቱ ዘር የሚተላለፍበት መንገድ ተበጅቶለታል። ስለዚህ የሾማቸዋሉ፣ አስተምሯቸዋል፣ ሾሟቸዋል፣ ገልጾላቸዋል። ደግሞ በኋላ ከዚህ በላይ ትናገራላችሁ፣ ይገለጽላቸዋል ብሏቸዋል። እንዲያውም እኔን የሚወደኝን እኔም እወደዋለሁ አባቴም ይወደዋል ካለ በኋላ
እኔ ራሴን እገልጥለታለሁ ብሏል። ራሱን የማይገልጥለት በዚያ መንገድ መጀመሪያ እነዚያን ተቀብሎ መምጣት አለበት። በዚያ መንገድ መምጣት አለበት። አብን መቀበል አለበት። በየት በኩል? ወልድን ተቀበለ። መንፈስ ቅዱስን ይሄን ተቀበሎ ይመጣል። የሐዋርያትን ትምህርት ይቀበላል። እነሱን ካልተቀበለ ጌታን አይቀበለውም። በየት በኩል ያገኛል? ከዚያ በኋላ ደግሞ ራሱን ይገልጥለታል። በየዘመኑ ይሄ ይደረጋልና በየዘመኑ መናፍቃን አሉ፣ በየዘመኑ መልስ አለ። በነቢያትም ዘመን ሐሰተኛ ነቢያት ነበሩ። ቅድም አባታችን ከሰይጣን ነው የጀመሩት። ልክ ነው። አቡሃላ ሐሰት እሱ ነው። የሐሰት ጀማሪው እሱ ነው። ጨራሹም እሱ ነው። ከዚያው ከሱ ነው ያለ። ግን በሰዎች ስንናገረው ደግሞ በዘመነ ነቢያት ሐሰተኛ ነቢያት አሉ፣ በዘመነ ሐዋርያት ሐሰተኛ ሐዋርያት አሉ፣ በዘመነ ሊቃውንት ሐሰተኛ ሊቃውንት አሉ። በየዘመኑ ይኖራሉ። በየዘመኑ መንፈስ ቅዱስ እንደሚሰራው በየዘመኑ ሰይጣን ያስታል። በየዘመኑ ሁሉም ልጅ አለው፣ ሁሉም ዘር አለው፣ ሁሉም ይቀጥላል። እና አንድ ሰው ግን ይሄን ለይቶ መሄድ አለበት። የትኛው ነው የኔ? እኔ በማን በኩል ነኝ? በንጹህ ዘር፣ በክርስቶስ ዘር፣ ራሱ ዘር በተባለው በክርስቶስ በኩል፣ በሐዋርያት በኩል፣ በሾማቸው፣ በትምህርት ቤተክርስቲያን፣ በቤተክርስቲያን ውስጥ ነኝ ውጭ ነኝ? አንዱ እንግዲህ ቅዱስ አትናቴዎስ አሪዮስን ከረታበት መንገድ አንዱ አሪዮስ ይህን ትርጓሜ ከየት አገኘው ነው። ራሱ ትርጓሜ ከየት አገኘው? ከመምህራን ያልነበረ መንፈስ ቅዱስ ለነቢያት ለሐዋርያት ያልገ ከየት አገኘው? ከቤተ ክርስቲያን ካላገኘው ልብ ወለድ ነው ማለት ነው። ልብ ወለድ ነው። አሁን ወደፊት ምን ያለ አንዳንድ ሰው የራሱን መረዳት የመጽሐፍ ቃልና መልእክት አስመስሎ ይነግራል። አይደለም፣ ንባቡ አንድ ነው። ንባቡ አንድ ነው። ግን የኔ አእምሮ የተቀበለውን ነገር የመጽሐፍት ምስጢር አድርጌ ልወስደው አልችልም። ለዚህ ነው ከመምህራን አግኝተሃል ወይ ነው፣ በሱባኤ ከእግዚአብሔር ተገልጦልሃል ወይ ወይ ከአፈ ክርስቶስ ወይ ከአፈ ሐዋርያት ወይም በሐዋርያት አካል ከሆኑ በየዘመኑ ከተነሱ ቅዱሳን መገለጥ ከደረሱ ሊቃውንት መገኘት አለበት። ከዚያ ካልተገኘ ልቦለድ ነው ማለት ነው። እና መለያው ይሄ ነው። ይሄንን ምእመናን መመርመር መጠየቅ፣ ሰዎች ሁሉ መጠየቅና መመርመር አለባቸው። የያዝኩት ነገር ምን ይጎዳል እንዴ? የራሱን ልቦና ነው የሚመረምረው እኮ። የራሱን ልቦና፣ የራሱን ሐሳብ፣ የራሱን እምነት፣ የራሱን እውቀት መርምሮ ወደ እውነቱ ሊደርስ ይገባዋል። እግዚአብሔር ይስጥልን። እንግዲህ ይህንን መሸጋገር ያድርገን። ይህን ጥያቄ ይህንን ካየ ነው ብዙዎች ከቤተ ክርስቲያን የወጡባቸው እንዲሁም ደግሞ አለን የሚሉትም አንዳንዶቹ እየተንገዳገዱ የሚገኙባቸው። ከነዚህ አሁን ካነሳናቸው የስህተት ትምህርቶች እንዳነሳችሁት ተመሳሳይ የሆኑ አሁንም ደግሞ ግን የሚነሱ ጥያቄዎች አሉና እነሱን ወደ ማብራራት እንሸጋገራለን ማለት ነው። አንድ ሰው ቀድመ መምህራኑ እንዳሉት መጻሕፍትን ሲተረጉም ተጠንቅቆ መሆን አለበት። አሁን ቅዱስ ጳውሎስ እኔ ከገማልያል እግር ስር ያደግኩ ነኝ ብሎ ይናገራል። ሰው መጻሕፍትን ሲተረጉም ማን ስር ያደገ ነው? ይህን በደንብ ማስገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጠቢቡ ሰሎሞን አስቀድሞ መጽሐፈ መክብብ ምዕራፍ 14 ቁጥር 12 ላይ እስመ ፈትል ስሉስ እይትበተቅ ብሎ የተናገረዋል። ሶስት ሽርብ ገመድ መቼም ቢሆን አይበጠስም ብሎ የተናገረው እሱ አምጥቶ ማቴዎስ ወንጌል ምዕራፍ 18 ላይ ሁለት ወይም ሶስት ናችሁ በመካከላችሁ እገኛለሁ ብሎ ተናግሯል። አሁን ሁለት የሚለው የራሱ ትርጓሜ ያለው፣ ሶስትም ብዙ አተረጓጉማለሁ። ለዚህ ርዕሰ ጉዳይ የሚሆነንን ብቻ ስናመጣ ሶስት የሚለው መጽሐፍ፣ አንባቢ፣ ተርጓሚ ናቸው። እነዚህ ሶስቱ ባሉበት እግዚአብሔር አለ ማለት ነው። አንባቢና መጽሐፍ ብቻ ከሆነ ግን እግዚአብሔር የለበትም ማለት ነው። መተርጉም ያስፈልገዋል። እንደዚህ ያሉትን አቡሊዲስ ዘሮም ሊቀ ጳጳሳት ዘሮም ምንድን የሚላቸው እላያመጽው ሀከ ከመጻሕፍት ይላቸዋል። እነዚህ የመጻሕፍትን ፍጅት የሚያመጡ ናቸው ይላል። የመጻሕፍትን ፍጅት አንደኛ ሰዎቹ መጻሕፍትን ይፋጃሉ፣ ሁለተኛ ደግሞ እነሱ ራሳቸው ከመጻሕፍት ይፋጃሉ። ይህ መካከለኛ የሚለው ቃል ብዙ ጊዜ ዛሬ ሰው የሚወናበርበት በዚህ ነው። አንድ ሊቅ መጽሐፈ ሀዊ ባህል ሁለት መጽሐፍ ላይ ሁለተኛው ባህል ላይ ይላል መጻሕፍት እርስ በርሳቸው የምናቃርናቸው እኛው ነን። እኛ ባህሪያችን ባለማስማማታችን ምክንያት ሁልጊዜ መጻሕፍት የሚጣሉ እየመሰለን ስንደናበር እንኖራለን ይላል። ስለዚህ አሁን መካከለኛ ማለት ምን ማለት ነው? ይህንን ሰው አሁን ስለ ጌታችን ስለ ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ከማለቱ በፊት ምን ሊሆን ይችላል? የአማላጅነት መካከለኛ ነው ወይስ እንዴት ነው? እንዲህ እንዳይባል አነ ውእቱ ትንሣኤ ወሕይወት እኔ ትንሣኤ ሕይወት ነኝ ብሏል ዮሐንስ 11:25 ላይ። ስለዚህ እንዲህ ከሆነ ይህንን ለአማላጅነት ከሆነ የምንወስደው እነዚህ መጻሕፍት አፋጀናቸው ማለት ነው። አንደኛ እኛ ተፋጀን መጻሕፍት ጋር፣
ሁለተኛ ደግሞ እነሱን እኛ አፋጀናቸው ማለት ነው። እንደገናስ ደግሞ የቦታ ነው መካከለኝነቱ የምንድነው? ምንድነው የሚለው ቅዱስ ጳውሎስ ህሱ ዘበላይሉ ስካባሃሉ ወልጓለማዩ ይነብር በየማን አብሁ ቆላሲስ ምዕራፍ 3 ቁጥር 1 ላይ እናንተስ የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ ያለበትን ይላኛውን ሹ ብሎ ይናገራል። ስለዚህ በአባቱ ቀኝ ሪና ስልጣን ተዋህዶ ተመለኮት አንድነት ማለት ነው። እግዚአብሔር ካልሆነ በቀር በእግዚአብሔር መንበር የሚጠጥ የለምና ስለዚህ ምን ማለት ነው ታዲያ? መካከል የቦታ ነው የስልጣን ነው ደግሞ እኔ አብ አንድ ነን ብሎ ደግሞ ተናግሯል። ስለዚህ ምን ማለት ነው መካከለኛ? ይሄንን ካለማወቅ የሚመጣ ነው። እንደመሰለ ሰው ማለት ነው። እንደመሰለ እንደ ፈቃድ ሰው ወደ መጻሕፍት ሐሳብ መድረስ ያጣው መጻሕፍትን እንደ ሐሳቡ መውሰድ የሚያመጣው በሽታ ነው ማለት ነው። ስለዚህ ምንድነው መሆን ያለበት? ከሊቃውንት አሁን አንደኛ ይሄን መካከለኛ የሚለው ክርስቶስ ራሱ ምን ብሎታል? ከሐዋርያት ሊቃውንትስ መጻሕፍት እንደ ሰንሰለት ናቸው ነው የሚባባቶቻችን። አንዷን ቀለበት ስንይዛት የላይኛይቱን ቀለበት ስናነሳ የመጨረሻይቱ ሁሉ አብራን የምትነሳው መሃል ላይ ባሉት ድርድሮች ማለት ነው። መሃል ላይ ባሉት ቀለበቶች አማካይነት የመጨረሻይቱ ማብራት እንነሳለን። ስለዚህ ዛሬ ያለ መምህር መሃል ላይ ባሉት ሊቃውንት ሂዶ የክርስቶስን የሐዋርያትን የነቢያትን የመላእክትን አምልኮ ጭምር ማውቃለ መላእክት ክርስቶስ ምን ነው መድኃኒት በደረት ከሆነ ተወልዶላቸው እንደ ገብርኤል መልሰው ሊያመልኮ የሚገባቸው ስለዚህ ልዑል የእግዚአብሔር ልጅ ይባላል ብሎ እንደተባለ ማለት ነው። ስለዚህ የመላእክትን ሁሉ ምድርና ሰማይን ያያያዘ ገመድ ነው መጽሐፍ። ይህንን አውቆ ነው ሰው መተርጎም ያለበት። ስለዚህ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ መካከለኛ ማለት ምን መባሉ ነው? መካከለኛ ማለት ሲባል ቅዱስ ቄርሎስ እንደተረጎመ ሰውም አምላክም የሆነ ማለት ነው። ለምሳሌ እግዚአብሔር አብ እግዚአብሔር ነው፣ ሰው ግን አይደለም። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው፣ ሰው ግን አይደለም። እግዚአብሔር ወልድ ግን ሰውም ነው፣ ሰው ነው። ስለዚህ አንተ ሐማሚ በከመ ሪናከ ምስሌነ ወአንተ ኢሐማሚ በከመ ሪናከ ምስለ አቡከ ወመንፈስ ቅዱስ አንተ ከኛ ጋር አንድ እንደመሆነ ትታመማለህ፣ ከአባት ጋር አንድም እንደመሆነ የማትታመምና ስለዚህ ይህንን አንድ ያደረገ መካከለኛ ማለት ስለዚህ ሰውም አምላክም የሆነ ማለት ነው። ሁለቱን አንድ አድርጎ ያዋሃደ እሱ ነው መካከለኛ የሚያሰኘው እንጂ ሌላ ምንም መካከለኝነትን የሚያመለክት ማለት አሁን ሰዎቹ በሚወስዱበት ሰዎቹ እየነገዱበት ባለው ባለመረዳት በሚነግዱበት መንገድ አይደለም። ይሄን ነው መካከለኛ የሚሉት። እዚህ ጋር ታይቶ በዚህ በመካከለኛ ዙሪያ ላይ የሚያጠነጥኑ ብዙ ስለኛ ይማልዳል ሊያማልድ በህይወት ይኖራል እንዲህ የሚሉ ያለ ኃጢአት ይታይላቸዋል እንደዚህ የሚሉ ሐሳቦች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ተገልጦ የሰራቸውን የቤዛነት ስራዎች ለአማላጅነት ሰጥቶ ሙልጭ አድርጎ ወደ መውሰድ ማለት ነው። ይሄ ሐሳብ ራሱ የሚመጣበት የራሱ የሆነ ምክንያት አለ። አንዳንዱ ሰው ለቅዱሳን ሁሉ አላደገድግም ኢየሱስ ያማልደኛል ለማለት አንዳንዱ ደግሞ እንግዲህ ወደፊት የሚመጣብኝን ቅጣት ሁሉ እሱ ከፍሎልኛል እንደፈለኩ መረን አልባ ስርዓት አልባ ልኑር ለማለት እንዲመች ተደርጎ የተወሰደ ሐሳብ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በምድር ላይ ተገልጦ ሲሄድ ዕለተ ዓርብ ላይ መካከለኛ ነው ተብሎ የዚያችለት ነው ሁልጊዜ የምትነገረው። ምን ማለት ነው ያችስ ማለት? መካከለኛ ናት ማለት በዚያችለት ምን ማለት ነው? አሁን እንዲህ ብሎ ተናግሯል መዝሙር 49 ላይ መስዋዕት ክብርት ተሴባህኒ ህየ ፍኖት እንተባቲ አርአየ እግዚአብሔር አድህኖቶ ብሏል። ለእናንተ ይብላኝላችሁ እንጂ ለእኔስ የከበረች መስዋዕት ክብሬን ትገልጥልኛለች ብሎ ነው የተናገረው። ክብሬ ስለዚህ ክብሩን የገለጠችለት መስዋዕት የራሱ መስዋዕት ናት ይች ማለት ዳዊት አስቀድሞ የተናገረ ዳዊትን አፍ አድርጎ የተናገረት ማለት ይህም በምናውቀዋለን አለ። አሁን የሰው ልጅ የሚከብርበት ጊዜ ደረሰ ብሏል ዮሐንስ ወንጌል ምዕራፍ 12 ላይ የሰው ልጅ ሊሰቀል እያለ አሁን እኮ ለሰው ቢሆን መሰቀሉ ክብሩ መገለጫው አይደለም መዋረጃው እንጂ ማለት ነው። ስለዚህ ክብሬን የምገልጥበት ጊዜ ደረሰ ዕለተ ዓርብ ይኸው ትንቢተ ኢሳያስ ምዕራፍ 1 ላይ ሰማይ ስማ ምድር አድምጭ ብሎ ተናግሮ ነበር እግዚአብሔር ማለት ነው። ሰማይ ሰውን ባይሰማ ሰማይና ምድር አምላካቸውን አመሰገኑ ገለጡት ማለት ነው።
የምድርና የሰማያት ጌታ ነው። በሰማይ ሶስት በምድ አራት ታምራትን አድርጎ ገልጧል። ፀሐይ ጸልመ፣ ወርህኒ ደመ ኮነ፣ ወከዋክብት ወርቁ ፍጦነ ብሎ አባ ጊዮርጊስ በሰዓታቱ የገለጠው ማለት ነው። ስለዚህ በዕለተ ዓርብ እሱ ክብሩን የገለጠበት ዕለት ነው። ክብሩ መገለጫው እንጂ መዋረጃው አይደለም። እንደገና ደግሞ በዚያን ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ይሄ መጽሐፍ ኪዳን ላይ ቅዳሴ ጊዜ ብለን ጌታችን መድኃኒታችን ኢየሱስ ክርስቶስ በምናመሰግንበት የእሱ ቅዳሴ ላይ ምንድን ነው የሚለው? ዘአንተ አራይከ ለነ ዘአንተ አራይ ምስጢረ ህዋ በዲበ መስጠር በመስቀልከ አራይከ ለነ፣ አንተ በመስቀል ላይ ህው ምስጢር አሳይህን ይላል። ህው ምስጢር አሳይህን። ይህንን ትምህርተ ኅቡዓትም ህው ዘውቱ ምስጢር ህው፣ የእሱ የመሰቀሉ ነገር ህው ነው። ምንድን ነው ህው ማለት? አንደኛ አንዱን አካል አንድ ወዲህ ታማሚ ነው ማለት፣ መልሶ ደግሞ አይታመምም ማለት፣ አንድ ጊዜ በመስቀል ላይ አለ ማለት። ለጸዋሬ ሰማያት ወምድር ጾሮ እጽድኩም ይላል ቅዱስ ቄርሎስ በቅዳሴ። ምድርና ሰማያትን የሚሸከመውን ጌታ ደካማ እንጨት ተሸክመው በእርግጥ ተሸክሞታል። እሱ መስቀሉን ይሸክመዋል። ምክንያቱም ይጸውር ድደው የነበር ጠፈር የሚባል አምላክ ነውና ማለት ነው። በታችም መሰረት በላይም አልቦም ታይቴነ ወአልቦም ላይሌነ አልቦ ሰማይ ዘያገምረን ወአልቦ ምድር ዘይጸውረን እስመ እበየ ሳህልነ ያአውዶ ለኩሉ ብለው የተናገሩ ስላሴ ናቸው። ስለዚህ ያንን በዚያን ዕለት ምስጢር ህቡ ያሰኘው ምንድን ነው? ሀማሚ ነው። ይህ ሀማሚ ነው። ይህንን ኤራቅሊስ ሲገልጠው ጲላጦስ ይሲአሎ ወገብ ይጸፎ ወፍርጡራን ይርዕዱ በቅድሚያሁ። ጲላጦስ በጥፊ ይመተዋል፣ አቁሞ ይጠይቀዋል። የሊቀ ካህናቱ አገልጋይ ደግሞ በጥፊ ይመተዋል። በዚያን ጊዜ ፍጡራን በፊቱ እየደነገጡ ነበር። ስለዚህ ያ ምድር ሁሉ የተሰነጣጠቀው ይህ ሁሉ ክብሩን ጌትነቱን የገለጠበት ነው። ይህን አስቀድሞ ዕንባቆም ተናግሮታል። ዕንባቆም ምዕራፍ 3 ላይ ፈለግሰ ይሰጥቃለ ምድር፣ ካንተ የሚገኘው ምንጭ አለቱን ይሰነጥቃል ይላል። ያ ደሙ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህን መሸከም አትችልም አልችልም ብላ ተሰንጥቃለች ማለት ነው። ስለዚህ በዚያን ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህን ነው የሚለው የቅዱስ ጳውሎስም አለማ ሊቀ ካህናት እያለ ያን የሚመኩበትን እኛ ሊቀ ካህናት የሙሴ ዘር የሙሴን ሕግ ያዝን የአሮንን ክህነት ያዝ እንዲህማ እንዳትሉ አማናዊ ክህነት ተገልጦ የለምን? እነዚያ እኮ ወደዚህ የምትቀርቡባቸው ማቆያዎች አቀበተን ኦሪት እስከ ዓመት መጽሰናይት ይላል ቅዱስ ጳውሎስ ገላትያ መልክቱ ላይ። እነሆ መልካሚቱ እስክትመጣ ድረስ ኦሪት መቆያ ሆነችኝ። ያው ዛሬ እንተዋታለን ማለት አይደለም፣ ሌሎቹ እንደሚሉ የዚህ ትርጓሜ ሆነች። ዛሬ ድሮ በስጋዊ መዳንን ትሰጥ የነበረችው ዛሬ ክንፍ አውጥታ መንፈሳዊ ክንፍ አውጥታ መንፈሳዊ ትርጉምን ይዛ መንፈሳዊ ሕግ ሆነች ነው። ስለዚህ ሊቀ ካህናት የሚለው በዕለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መስዋዕት ነው። ራሱ መስዋዕት አቅራቢ ነው። ራሱ ደግሞ መስዋዕት ተቀባይ ነው። ይህም ማለት ደግሞ ኢየሱስ ክርስቶስ ካሰ ማለት ምን ማለት? ይሄ ቤዛነት ማለት ምን ማለት ነው? እሱ ራሱ እዚህ ላይ መካከለኛው ጋር የሚያያዘው ማለት ቤዛነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው? የበደለ አዳም ነው። መካስ ያለበት አዳም። ስለዚህ አዳም ደግሞ ለእግዚአብሔር የሚክሰው የሚኖረው ሀብት ያስፈልገዋል። ደግሞ የለውም። እንደበደለ ጸጋው ተገፈፈ፣ ምን ይክሳል? ስለዚህ እግዚአብሔርን ደግሞ ለኃጢአት ካሳ የሚሆነው ነገር የለም በዚህ ምድር። አንደኛ ምን እንክሰዋለን? ሁሉ የእሱ ነውና። ሁለተኛ ደግሞ የሚካስ ነገር በሙሉ ተሟልቶ ቢቀርብ ካሳ አይሆንለትም፣ ባህሪው ንጹህ ነውና። ስለዚህ ይሄ ሊክስ የሚችል ባለጸጋ ራሱ መጣ። ራሱን ለራሱ ካሰ፣ ለእኛ ደግሞ ለበደልነው ደግሞ ራሱ መልሶ ክሶን ይህንን ተናግሯል። ምንድን ነው ትንቢተ ኢሳይያስ ምዕራፍ 52 ቁጥር 3 ላይ አኮ በወርቅ ዘእትቤዘወክሙ፣ እኔ በከንቱ ተሸጣችሁ ነበር ይላል። ተሸጣችሁ ነበር፣ እኔ ቤዛ ሆናችኋለሁ፣ እቤዣችሁ። እምቤዣችሁ ግን በወርቅ አይደለም፣ የእናንተ የሚረባ ነገር ኑሯችሁ አይደለም። ወይም ደግሞ እናንተ ቤዛ ነፃ የወጣችሁበት በወርቅ በጠፊ ነገር አይደለም፣ በራሴ ደም ነው የተቤዣችሁ ብሎ ይህንን አስቀድሞ ተስፋ ሰጥቶ ነበር። እዚህ ያን ዋጋ አድርጎ ከፈለ። እንደገና ይሄ ካሳነት የሚባለው ሌላ ብቻ አይደለም። አሁን ለምሳሌ መሰደዱ ካሳ ነው። መሰደዱን አዳምን ከእግዚአብሔር ርስት ተሰደደ፣ ክርስቶስ ሰደደ። በስደቱ ስደታችን አንተ ውእቱ ምርጉዘ ጻድቃን ተስፋሆሙ ለስዱዳን የሚባል አምላክ በስደቱ ስደታችን ካሰ፣ በረሃቡ ረሃባችን ካሰ፣ በርቃኑ እርቃናችን ካሰ፣ በመቸገሩ መቸገራችን ካሰ፣
በመቁሰሉ ቁስላችን ፈወሰ። ሐሞት በመጠጣቱ ለኛ ጣይመ መንግስተ ሰማያትን ሰጠ። ሌላው ቀርቶ ይሄ ቅዱስ ስሙን ዛምድ የሚባላበት ምን ይላል? አቤቱ በሐብል በሰንሰለት የታሰርክ ክርስቶስ ሆይ እኔን በፍቅር ሐብል ልስጥ ስለይ ነው ሳበኝ ይላል። ስለዚህ እሱ በገመር ተጎትቶ እኛን በፍቅር ሳበኝ። ምክንያቱም በረቂቅ የዲያብሎስ ሰንሰለት ታስረን ነበርና ከዚያ ለመፈታታችን መታሰሩ ነው። ወድቆ ሲነሳ እኛን ወድቆ አነሳን፣ ማለት ከውድቀት አነሳን። መቸንከሩ በረቂቅ ኃጢአት ዲያብሎስ ቸንክሮን የነበረውን ችንካር ፈታለን። በሞቱ ሞትን አጠፋለን። በትንሣኤው ሙስና መቃብርን ደመሰሰልን። በጥምቀቱ ዕዳ አጠፋለን። እነዚህ ሁሉ ካሳዎች ናቸው ማለት ነው። እየወጣ ማደሩ ሁሉ ያለ ማደሪያ ለወልደ ጓለማያ ውሳሉ ታባያ ሰምክርሶ ወልደ ማርያም ወልደ ጓለማያው ግን ራሱን የሚያስጠጋበት የለም ራሱ የሚለው እነዚህ ሁሉ የካሳ ስራዎች ናቸው። አሁን ይሄን የካሳ ለማን ነው ሲባል ለራሱ ነው ማለት አብ ወልድ ያችን በማቅረቡ ምክንያት እስከዚያ ድረስ ተቆጥቶ ቆይቶ ይቅር ሳይለን ቆይቶ አብ ያችን ወልድ ያችን አቅርቦ አባ ስራ ይሎም ስለዚህ ያምሩ ይገብሩ ሲጠይቀው እንግዲያስ ይችን ካቀረብክልኝ እሺ ብሎ አብ መልስ ሰጠን ይላል አይደል? ያንን ለራሱ ካሳ አድርጎ ከፈለ። የኛ ንዴት ያለው ይሄን ጉስቁልናችን ድህነታችን ባዶናችን አጠፋ። የካሳው ለራሱ ነው። እንደታረቀን ራሱ ምልክት ሆነን ማለት ይሄንን ሲያደርግ ደግሞ ይሄንን ሲያደርግ ቅዱስ ዮሐንስ አፈወርቅ ይላል ይሄን ዕብራውያን ምዕራፍ 7 ላይ ያለው እስመ ሕያው ውእቱ ወይተነብሎ ነው ለዘላለም ሲያስታርቅ በህይወት ይኖራል የሚለው ከታች ደግሞ አኮ ግብ ዘልፈ ከመድቃድ ከመዳት ላቀርቡ ዘልፈ ቀድሞ በእንታ ኃጢአቶም ወድህረ በእንታዝ መጀመሪያ ስለ ራሱ ኃጢአት እንደሚያቀርቡ እንደ ቀድሞ ሊቀ ካህናት እለት ለህዝቡ ደግሞ እንደሚያቀርቡ ካህናት እለት መስዋዕት ሊያቀርብ አያስፈልገውም። አንድ ጊዜ ባቀረበው መስዋዕትነት ይህን ፈጽሞልና የሚለውን ይህን ሊቁ ሲተረጉሞ ጽኑ ፈውስ አንድ ጊዜ ብቻ በመደረጉ ይታወቃል ይላል። ጽኑ ፈውስ፣ ደካማ ፈውስ ግን በመደጋገሙ ይታወቃል። ሊፈውስ ባለመቻሉ ይደጋገማልና የክርስቶስ ግን ፈውሱ ሕያው ነውና አንድ ጊዜ በደረገው ለዘላለም በሾማቸው ካህናት ላይ የእሱን ቤዛነት መሰረት አድርገው ወደ እሱ ሲቀርቡ ሲድኑ እንዲኖሩ ያደርጋቸዋል ይላል። ሌላው ሊቀ ካህናት የሚለውን ሄሬኒዮስ ሲተረጉሙ ታላቁ ሄሬኒዮስ ሐዋርያው ያናለው አንዱ የሆነው አባታችን እሱ ሃይማኖተ አበው ምዕራፍ 7 ላይ ሊቀ ካህናት በውስተ ሊቃነ ካህናት ይላል። ሊቀ ካህናት በካህናት ዘንድ ሊቀ ካህናት ነው ይላል። ምን ማለት ነው? በካህናት ዘንድ ሊቀ ካህናት ካለ ካህን አለ። በካህናት ዘንድ ሊቀ ካህናት ነው ማለት ምን ማለት ነው? ይሄን ደግሞ ከላይ እንዲህ ብለ ተርጉም ብለው ሊቃውንት ተርጉምታል። ሊቃ አበው በውስተ ሊቃነ አበው ብሎታል። ከላይ ሊቀ ካህናት በውስተ ሊቃነ ካህናት ሳይል ሊቀ አበው በውስተ ሊቃነ አበው። ከዛ ደግሞ ይሄንን ሲተረጉም ምን ማለት ነው? ርዕሰ አበው በውስተ አርዕስተ አበው ማለት ነው። ርዕሰ አበው በውስተ አርዕስተ አበው ምን ማለት ነው? ስለዚህ ኢየሱስ ክርስቶስ በአበው ዘንድ በአርዕስተ አበው ዘንድ እሱም ደግሞ ርዕሰ አበው ነው ማለት ከአበው እንዳንዱ ነው ወይም ከ22ቱ አርዕስተ አበው ከአብርሃም እንዳንዱ ነው ማለት አይደለም። የእነሱ ሰሪያቸው መሪያቸው እሱ ነው ማለት ነው። የእነሱ ሰሪያቸው መሪያቸው እሱ ነው። አሁንም ደግሞ ሊቀ ካህናት በውስተ ሊቀ ካህናት ሊቃነ ካህናት ማለት ደግሞ በካህናት ዘንድ ሳያሜ ካህናት ነው። በእነሱ አድሮባቸው እነሱ አገልግሎት እንዲፈጽሙ በረዴት የክህነታቸው ምንጭ እሱ ነው። በጌትነቱ ደግሞ የነሱን ዘዚአየ ተክህኖ አንጽሖ ስመ አቤቱ የኔን የዛሬውን አገልግሎት የኔን ማገልገል ተክህኖዬን መሳየሜን ስያሜን ምረጠው ውደደው ብሎ ይናገራል። ስለዚህ ያንን መርጦ በጌትነቱ የሚፈጽመው እርሱ ነው ማለት ነው። ይህ ማለት ግን እንደዛን ጊዜው ዛሬ መስዋዕት ያቀርባል እንዲህ ያደርጋል። አንደኛ የዚያን ጊዜውም የዕለተ ዓርብም ቢሆን ከአባቱ ያሰነሰውም አማላጅነትም አይደለም ነው። አማላጅነት አያሰኝም ቤዛነት እንጂ። ሁለተኛ ዛሬም ደግሞ በጌትነቱ እነሱ ይህንን ቅዱስ ያሬድ በድጎ እንዲህ ብሎ ተርጉሞታል። ምንድን ነው የሚለው? ክብሮሙ ለመላእክት ተከስተ ለቅዱሳን የመላእክት ክብራቸው። እንግዲህ ክብሮሙ ለመላእክት እግዚአብሔር ብቻ ነው። ስለዚህ ክርስቶስን የመላእክት ክብራቸው አክሊሉ ምስላቡ አክሊሎሙ ለመላእክት ተብሎ የሚመሰገነው በትምህርተ ኅቡዓቱም የመላእክት አክሊላቸው ዘውዳቸው እግዚአብሔር ነው። መክብራቸው ጌጣቸው ማለት ነው። ስለዚህ ምክንያቱም እግዚአብሔር ጌጥ እንደሚባል በቅዱሳት መጻሕፍት የታወቀ ነው። በትንቢተ ኤርምያስ ምዕራፍ 2 ላይ ትረስእኑ መራት ሰርጓ ብሏል እግዚአብሔር። እስራኤል ሙሽራ ሰረው ጌጧን ትረሳለች እንጂ አንቺ ግን ጌጥሽን እኔን ረስተሽኛል ይላል። እግዚአብሔር ጌጥ ነው። ሞገሳቸው አክሊላቸው ነው። እሱ ነው የመላእክት ክብራቸው ለቅዱሳን ለክርስቶስ
ለቅዱሳን መቀደስ ለሚፈልጉ ለቅዱሳን የሚለው አንደኛ ደጅ ለጸኑት ለነቢያት፣ ሁለተኛ ደግሞ መቀደስ ለሚፈልጉ በመንገዱ ለሚሄዱ ተገለጠላቸው ለሚጠፉት በስሙኝነታቸው ስለሆነ ማለት ነው። ለነሱ ተገለጠ ካለ በኋላ ምንድነው የሚለው? ክርስቶስ አምላክ ፍጹም ወሃቢ ህይወት መድኃኒቶሙ ለነገስት ሰያሚሆሙ ለካህናት አክሊሎሙ ለሰማያት ተስፋሆሙ ለመነኮሳት መጻውስተ ዓለም ነው የሚለው ቅዱስ ያሬድ። እዚህ ማለት ምን ማለት ነው? ወሃቢ ህይወት ነው ኢየሱስ ክርስቶስ ማለት። ህይወትን የሚያሰጥ አይደለም፣ ወሃቢ ህይወት ህይወትን በአካል የሚሰጥ። በደግሞ ማለዳም ማለት በዚያኛው በነበረ መርሃ ግብርም ስንለው ነበረ፣ ውቱ ገብረ በዚያ ነጻሃጣው ይነ በአካለ ህላው፣ እርሱ በህልውናው በአካሉ እኛን የሚያነጻበትን ስራ ሰራ። በየትነቱ ማለት ነው ማለት በስልጣኑ። ኢሳይያስም ቅድም ትንቢተ ነቢያት ሊያስታውስም ዘስልጣኑ ዲበ መትከፍቱ፣ እኔም ዋጋዬ ከእጄ ጋር ነው ብሎ የተናገረው ማለት ነው፣ በእጄ ላይ አለ ብሎ የተናገረው። ስለዚህ ያንን ወሃቢ ህይወት እንደገና ደግሞ ሰያሜ ካህናት፣ ካህናትን የሚሾማቸው እርሱ ኢየሱስ ክርስቶስ ተገለጠ ነው። ስለዚህ ኢየሱስ ክርስቶስ ሰያሜ ካህናት ነው። ንሰው መንፈሰ ቅዱስ ለላህ ደግሞ አጥያት ይታደግሎም ወለላህ ደግሞ ይታደግሎም፣ እናንተ ቅር ይጋላችሁት ይቅር ይባልለታል፣ ይቅር ያላችሁት ይቅር አይባልም ብሎ ክህነትን የሰጠ የሾመ የክህነታቸውን ዋጋ የሚሰጥ ዘይ አስቲ ተወካፊ ይባላል በቤተክርስቲያናችን መጽሐፍ። ሰጭ ነው፣ ክህነቱን የሰጠ እሱ ነው። በካህኑ ደግሞ አድሮበት የሚያስፈጽመው እሱ ነው። የክህነቱን ደግሞ አገልግሎት ደግሞ የሚፈጽመው እሱ ነው። ዋጋም የሚከፍል ደግሞ እሱ ነው። በሚማር አድሮ ይማራል፣ በሚያስተምር አድሮ ያስተምራል፣ በሚለምን አድሮ ይለምናል፣ በሚሰጥ አድሮ ደግሞ ይሰጣል ማለት ነው። ለዚያም ደግሞ አረጋችሁ ብሎ ዋጋ ይከፍላል። ስለዚህ ዘይ አሲ ተወካፊ ብለን የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ የቤዘነቱ ስራ የሊቀ ካህነቱ ስራ ይሄ ነው። የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች፣ በኢትዮጵያ ኦርቶዶክስ ተዋሕዶ በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር በሶስቱም ቋንቋ ወደ እናንተ ያደረስነው መንፈሳዊ መርሃ ግብራችን ይህን ይመስል ነበር። ሳምንት በሌሎች መሰናዶች እንጠብቃችኋለን። እስከዛው ሰላም፣ እግዚአብሔር ከሁላችን ጋር ይሁን።